እስቲ አንድ ኢትዮጵያዊ ምግብ አስቡ። የምትወዱት ያ ምግብ ቅመሞች ይጨመሩበታል እንደገና ደግሞ ግብአቶች አሉት። ምግቡ ምግብ ሆኖ እንዲወጣ የሚያደርጉት ቅመሞቹ ብቻ ሳይሆኑ ዋና ግብአቶቹ ዋና ይዘቶቹ ናቸው። ስለ ክርስትና ስለ ደቀ መዝሙርነት ሳስብ አይምሮዬ ላይ የሚመጣው ይሄ ነው። የክርስትና ዋና ግብአት ምንድነው? የደቀ መዝሙርነት ዋና ግብአት ምንድነው? የመጀመሪያው ግብአት የምናገኘው በማቴዎስ ወንጌል ምዕራፍ 4 ከቁጥር 18 እስከ 22 ባለው ክፍል ነው። ጌታ ኢየሱስ በገሊላ ባህር ዳርቻ ላይ ሲራመድ እንድሪያስንና ጴጥሮስን ተመለከታቸው። ሰው አጥማጆች አደርጋቸዋለሁ ተከተሉኝ አላቸው። መረባቸውን ጥለው ተከተሉት። እዛው ስፍራ ላይ ደግሞ የዘብዴዎስ ልጆች የሚባሉት ዮሐንስና ያዕቆብን ተመለከታቸው። ኑ ተከተሉኝ አላቸው። እነሱም አባታቸውና መረባቸውን ጥለው ተከተሉት። ስለዚህ እዚህ ክፍል ላይ መተው የሚለውን የመጀመሪያ የክርስትናን መርህ እናገኘዋለን። እነዚህ ሰዎች የተውት መሰረታዊ የህይወታቸውን ለማስቀጠል የሚያስችለው ነገር ነው። ጥለው ጌታ ኢየሱስን የተከተሉት ምክንያቱም እምንተውለት ጌታ ኢየሱስ ክርስቶስ ከምንተው ነገሮች ሁሉ ይበልጣል ብለው ስላመኑ ኢየሱስ ክርስቶስን ስላወቁ ነው። ስለዚህ ኢየሱስ ክርስቶስን ለመከተል ወይ ክርስቲያን ለመሆን መተው የሚባለው መርህ በጣም አስፈላጊ ነው። አንድ ወጣት ታስተውሳላችሁ ሀብታሙ ወጣት ተብሎ የሚጠራው በመጽሐፍ ቅዱስ ወደ ጌታ ወደ ኢየሱስ ክርስቶስ መጣና እንደዚህ ብሎ ጠየቀው። ቸር መምህሮ የዘላለም ህይወት እንዳገኝ ምን ላድርግ ብሎ ጠየቀው። ጌታ ኢየሱስ ህግጋቶቹን ታቃለ ወይ ብሎ ጠየቀው። ያም ወጣት ህግጋቶቹን አቃቸዋለሁ ከልጅነቴ ደግሞ ጀምሮ ደግሞ ስፈጽም ነበርኩ ብሎ መለሰለት። በዚህ ወቅት ጌታ ኢየሱስ በጣም ጥሩ ነው ያደረከው ነገር ግን አንድ ነገር ብቻ ይቀርሃል ብሎ መለሰለት። የሚቀርህ ደግሞ ያለህን ሀብት ሁሉ ሽጠ ለድሆች ስጥና ተከተለኝ አለው። በዚህ ወቅት ያ ሀብታም ወጣት እያዘነ ሄደ ይለናል መጽሐፍ ቅዱስ። እያዘነ የሄደበት ምክንያት ወይንም ደግሞ ይህ ሀብታም ያልገባው አንድ ነገር ተወው ሽጠ ለድሆች ስጥ የተባለው ያ ሀብት ከኢየሱስ ክርስቶስ እንደሚበልጥ አስቦ ነው። ነገር ግን እንድንተዋቸው እንድንጠላቸው የተጠየቅናቸው ማንኛውም ነገሮች ከምንተውለት ከጌታ ከኢየሱስ አይነጻጸሩም ወይ ደግሞ አይበልጡ። የምንተዋቸው ነገሮች ማንኛውም ነገር ሊሆን ይችላሉ፣ ከኢየሱስ ክርስቶስ ጋር ለንጽጽር የሚቀርቡ አይደሉም። ይሄ ወጣት ያልገባው ያልተረዳው ነገር ይሄ ነው። እነ ጴጥሮስ ግን ይሄ ገብቷቸው ነበር። ቅድም የጠቀስኳቸው አራቱ ደቀ መዛሙርት ይሄ ገብቷቸው ነበር። እዛ ክፍል ላይ ጴጥሮስ እንደዚህ ብሎ ጌታ ኢየሱስን ይጠይቋል። እኛ ሁሉን ጥለን የተከተልን ጥላችሁ ተከተሉኝ ስትለን ሁሉን ጥለን ተከተልን ታዲያ ምንድን ነው የምናገኘው ብሎ ይጠይቀዋል። ጌታ ኢየሱስ ለእኔ ብሎ ቤቱን፣ ሚስቱን፣ ቤተሰቡን፣ ስራውን የተወ በምድር መቶ እጥፍ በሰማይ ደግሞ የዘላለምን ህይወት ማያገኝ የለም አለ። ምን እያለ ነው ጌታ ኢየሱስ ክርስቶስ? የምንተዋቸው ነገሮች የሚሰጡን ደስታ ይኖራል፣ ጊዜያዊ ነገር ይኖራል። የምንተዋቸው ዝና፣ ክብር፣ የምድር ሀብት እነሱ ከሚሰጡን ደስታና እርካታ በላይ ጌታ ኢየሱስ ክርስቶስን ስናገኝ በምድር በመቶ እጥፍ በሚሻል ሐሴትና ደስታ እናገኛለን። እሱ ብቻ አይደለም፣ በምድር ይህንን እናገኛለን። ታዲያ ለዘላለምስ? ለዘላለም ደግሞ የዘላለምን ህይወት እሰጣችኋለሁ አለ መጽሐፍ እንደሚል በእርሱ የሚያምን የዘላለም ህይወት አለው ስለሚል። ስለዚህ በመተው የተጀመረ ክርስትና ወይ ደቀ መዝሙርነት ወደ መከተል በቅጽበት ማደግ አለበት። እንደምታውቁት ይህ የማህበራዊ ሚዲያ ዘመን ነው እና በማህበራዊ ሚዲያ ብዙ ሺህ ሰዎች ወይ ድርጅቶች ፎሎ ሚ ወይንም ተከተሉኝ ይሉናል። በአንድ ጊዜ በማህበራዊ ሚዲያ በብዙ ሺህ የሚቆጠሩ ሰዎችን ወይ ድርጅቶችን መከተል እንችላለን። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ተከተሉኝ ሲላቸው እነሱ ከሚፈልጉት ከሚከተሏቸው ብዙ ነገሮች መካከል አንዱ እንዲሆን ሳይሆን ኢየሱስ ክርስቶስ ብቸኛው እንዲሆን ነው ያደረገው። ስለዚህ ጌታ ኢየሱስ እኛንም ተከተሉኝ ሲል ከምንከተላቸው ከኛ ፍላጎቶች ዓለም ላይ ካሉ ነገሮች ውስጥ እንድንጨምረው ሳይሆን እርሱን ብቻ እንድንከተለው ነው የሚፈልገው። ስለዚህ ማንኛውም ሰው የኢየሱስ ክርስቶስ እውነተኛ ደቀ መዝሙር መሆን እፈልጋለሁ የሚል እነዚህን ግብአቶች ቸል ማለት የለበትም። እንድንተው ጌታ ኢየሱስ ክርስቶስ የሚጠይቀን ማንኛውም ነገሮች መተው አለብን። ምክንያቱም የምንተዋቸው ነገሮች ሁሉ ከምንተውለት ከኢየሱስ ስለማይበልጡ። ሁለተኛ ደግሞ ጌታ ኢየሱስ ክርስቶስን ሁልጊዜ መከተል አለብን። እሱ ደስታን፣ ሐሴትን እንደገና ደግሞ የዘላለም ህይወትን ስለሚሰጠን።